ከዩናይትድ አረብ ኤምሬት ባህማስ በርማ ና ሞናኮ ውጪ የዓለም እያንዳንዱ ዜጋ በየሀገራቱ መንግስታት በተለያየ መልኩ ግብርን ይከፍላል በተለይም ደግሞ ከገቢ ግብር ጋር ከእነዚህ ሀገራት ውጪ የማይተዋወቅ ግለሰብ አለ ማለት አያስደፍርም ታዲያ ይህ የገቢ ግብር በማንና እንዴት ተጀመረ የሚለውን በዛሬው የሳምንቱ በታሪክ ጉዳያችን የምንዳስሰው ነው ከአንድ ሺህ ዓመታት በፊት እንደተጀመረ የሚነገርለት የግብር ክፍያ ስርዓት በመንግስት የአስተዳደር ስርዓት ውስጥ ተካቶ ህጋዊ ሰነዶች ተዘጋጅተውለትና ተመኖቶለት ከዜጎች መሰብሰብ የተጀመረው እንደ ኤሮውያን አጣጠር በ1913 በአሜሪካ አስተዳደር እንደሆነ የታሪክ መዛግብት ያስረዳሉ የግብር ክፍያ እና ለምን ተጀመረ በመጀመሪያ በአሜሪካ የገቢ ግብር የተጀመረው እንደ ኤሮያን አጣጠር በ1862 ነበር መነሻው ደግሞ በአሜሪካውያን የእርስ በርስ ግጭት ምክንያት የወደመውን የሀገሪቱን ንብረት ዳግም ለመጠገን ነበር ይህም የገቢ ግብር ህጋዊ ማዕቀፍ ስላልነበረው መሰብሰብ በተጀመረ በስድስት ዓመቱ እንዲቋረጥ ተደረገ ታዲያ ከ አንድ ዓመታት በኋላ በወቅቱ የአሜሪካን ፕሬዚዳንት ፍራንክሊን ሮዘቨልት ዜጎች በሀገራቸው ሰርተው ለሚያገኙት ገቢ የሀገሪቱ መንግስት ሰርተው ገቢ እንዲያገኙ ስርዓት ላመቻቸበት ዜጎች ክፍያ መፈጸም እንደሚገባቸው አስታወቁ ታዲያ ክፍያው ምክንያታዊ የሆነ የዜጎችንም ጥቅም ማይነካና መንግስትም ማግኘት ያለበትን ገቢ ብቻ እንደሚቆርጥ በማስታወቁ አሜሪካውያን በዚህ ሀሳብ እጅግ ደስተኞች ነበሩ በዚህም መሰረት ገቢው እስከ 2 ሺ ዶላር የሚደርስ ገቢ የሚያገኝ ግለሰብ ለመንግስት ሁለት በመቶ ሲከፍል ከ250 እስከ 500 ገቢ የሚያገኙ ዜጎች ደግሞ የገቢ ግብሩን ጣሪያ ሰባት በመቶ እንዲከፍሉ ህግም ወጣ ይሁንና ግን ሁሉም የማህበረሰብ ክፍል ማለትም ያገባው ባለትዳሩ የቤት አስተዳዳሪው ብቻውን ከሚኖር ግለሰብ እኩል መክፈል የለበትም የሚል ጥያቄ በመነሳቱ ምክንያት የግብር አከፋፈል ስርዓቱ ዳግም እንዲሻሻል ተደረገ ከጊዜ በኋላም የአሜሪካ መንግስት የግብር ስርዓቱ ከገቢ ግብር ባሻገር ሌሎች ከአስር በላይ የሚሆኑ የግብር አይነቶችን ወደ ስራ አስገባ ይህም ብቻ አይደለም ሰባት በመቶ የነበረው የገቢ ግብር ጣሪያም በአሁኑ ወቅት ሰባት በመቶ እንዲሆን ተደርጓል ሀገሪቱ ከዜጎቿ የምትሰበስበውን የገቢ ግብርም በስራ ላይ በመዋል መልሰው ዜጎችን የሚጠቅሙ መሰረተ ልማቶችን እየገነባችም ትገኛለች ታዲያ ይህ የገቢ ግብር ለመጀመሪያ ጊዜ ህጋዊነቱን በጠበቀ መልኩ የተጀመረው እንደ ኤሮፓያን አጣጠር በ1913 የዛሬ 110 ዓመት ነበር